Thaddeus Sadis. ታሪስ አዲስ እንደቀጠለ ነው። ባለነጠላው ሰዓት ላይ ደርሰናል። እንግዲህ በርካታ ያሉ ሙዚቃዎች ይወጣሉ። ዛሬ ከሰዓታት በኋላ በዳኝነቱ መናቃታለን፣ በድምጻይነቱ መናቃታለን። የሺ ደመላሽ ማማሩ ብላ መታለች። ትንሽ ነገር እናውራት እስኪ። እንዴት አመሸሽ ሺ? ሰላም ጸጊ፣ እንዴት ነሽ? እንዴት ናችሁ አድማጮች? አለን። እንዴት ነሽ አንቺ? እግዚአብሔር ይመስገን ደህና ነኝ። አለን። ትንሽ ጠፋ ብለሽ ነበር መሰለኝ ካልተሳሳትኩኝ። አራስ ቤት? አዎ። አሁን ትንሽ ሰውነትሽ ነው ማስተካከለሽ ምናምን፣ ክሊፕ ምናምን ቆንጆ ስራ ሰርተሻል አየ ነው። ቴንክ ዩ ጸግሻ፣ በጣም አመሰግናለሁ። ወደሽው አይደል? አዎ፣ ቆንጆ ስራ ነው፣ በጣም ቆንጆ ስራ። ከሰዓታት በፊት ነው የተለቀቀው ማማሩ። ትንሽ ስለ ሙዚቃው እናውራ እስቲ። ግጥም፣ ዜማ፣ ማን ዳኘው? ማንደኞች ያው እንግዲህ ደርቢ ናቸው ነው የምላቸው፣ ወንዶሰን ይሁብ፣ አንተ ነዋሽ እና ሚኪ ሀይሉ። በጣም አሁን ከረንትሊ እንግዲህ ማርኬቱ ላይ እነሱ በጣም ዊን ያደርጋሉ። በጣም ደግሞ ስራቸውም እንደምታውቂው ብዙ ይሰራሉ አብረው በጥምረት። የበፊቱን አይነት እንትን ነው አሰራር ያመጡት። ከዚህ በፊት እንግዲህ በታሪክ እንደምናውቀው እነ በመለሰ ማገብራ በሮሃ እየተባለ እንዲህ በጥምረት የሚሰሩ ስራዎች ነበሯል። አሁን ደግሞ እነሱ በጥምረት የሚሰሯቸው ስራዎች አሉ እና ያው በጣም እድለኛ ነኝ። ያው ከእነሱ ጋር የሰራሁት ቆንጆ ስራ ነው። ጽፎታል። ዜማውን አንተነህ እና ቅንብሩን ሚኪ ማለት ነው። አዎ ቆንጆ ስራ ነው። በጣም ደስ ይላል። የሺ እንግዲህ ብዙ ጊዜ በፊት እንኳን በዳኝነቱም ነበርሽ እና ወደ ዳኝነቱ ሰዓት መጭሞ ወይ ለማለት ነው። መጀመሪያ ላይ አልበም ነው ካስታውሽ፣ ቅኔ የሚለውን ማለት ነው የለቀኩት። ቅኔን ዛራው። ከዛ በኋላ ሌላ የህይወት ውጣ ውረድ ደግሞ አለ አይደል? እዛ ውስጥ ደግሞ ፋሚሊ ምናምን ስል ቆየው ብዙ ነገር። በመሀል ሲንግሎች ሰራራው። ባለፈውም ሴፕሻ ጋር አያርመኝ የሚለውን የሰራሁት ከአመት በፊት ማለት ነው። ከአንድ አመት በፊት አሁን ይህንን ሰራው ላለመጥፋት ነው። በእርግጥ ሁለተኛውን አልበም እየሰራው እሱ እስከሚደርዝም ረጅም ከምቆይ በቃ በየመሀሉ አንዳንድ ነገር ብሰራ ይሻላል ብዬ ነው የሰራሁት። አይ ጥሩ። እንግዲህ ቤተሰብ፣ ልጅ አሁን ሰላም ነው አይደል? ሁሉ ነገር ልጅሽ አደገ አደገች? አዎ ትልቋ አምስት አልፏታል፣ ትንሹ ደግሞ አንድ አመት ከስድስት ወር ሆኖታል። ወይ ደስ ይላል፣ ደስ ይላል። እንግዲህ ሺ ደመላሽ በአዲስ ስራሽ ድጋሚ ተገናኝተናል። ማማሩን እንግዲህ ለታዲያስ አዲስ አድማጮች ጋብዣቸው፣ እኛም ከዚህ ከስቱዲዮ እንልቀቀው። እሺ እንግዲህ ማማሩን ሰምታችሁ ከወደዳችሁት አድናቆታችሁንም አስተያየትም ካላችሁ እቀበላለሁ። ከወዲሁ ስለምትሰሙልኝ በጣም አመሰግናለሁ። ዳኛም ይዳኛልና ዳኙኝ ነው የምትይው። በቃ እኛም ከስቱዲዮ ጋብዘንልሻል። ቴንኪዩ፣ በጣም አመሰግናለሁ ጸጊ። እሺ ደህና ደር፣ እግዚአብሔር ያክብርልኝ። እሺ አመሰግናለሁ።